አባቶቻችንና እናቶቻችን በደማቸው ቀለም የረጅም የነጻነት ታሪካቸውን ጻፉ። ባደዋ ድል አባቶቻችንና እናቶቻችን ባጥንታቸው ፍላጭ የክብር ወሰናቸውን አጠሩት። ውድ የሆነውን የህይወት ዋጋ ለመክፈል ለሴኮንድ የማይጠራጠሩ ልጆችን መፍጠር የቻለችው ኢትዮጵያ ምንጊዜም የማትደፈር መሆኗን ባደዋ ላይ አረጋገጠች። ባደዋ ድል የወራሪን ቅስም አድቅቀው ባንዲራቸው አየሩን ሰንጥቃ እንድትውለበለብ አደረጓት። ኢትዮጵያኖች በጽኑ ድንቅ ጀግንነት እጅግ አንጸባራቂ በሆነ ጀግንነት ሀገራቸው ኢትዮጵያን በድል ጸዳል አጥለቀለቋል። ያደዋ ድል ኢትዮጵያኖች አንገታቸውን ቀና አድርገው ስለራሳቸው እንዲናገሩ ስለማንነታቸው እንዲያስተጋቡ አስቻላቸው። ያደዋ ድል ኢትዮጵያኖችን ብቻ ሳይሆን ለአፍሪካውያኖችም የቅይ ግዛት ቀንበርን ለመጣል ተስፋቸውና ተምሳሌታቸው ዛሬ እነዚያን ክብራን ሰማዓታት እናስታውሳለን። ማንም ሊደመስሰው የማይችለውን ተጋድሏቸውንም ረጅም ባጅሩ ከብዙ በጥቂቱ ለመዘከር እንሞክራለን። ይህን ያደዋ የጦርነትና የድል ታሪክ በታላቅ ትጋትና ድካም ለዚህ ዝግጅት መረጃ የሚሆኑን መጻሕፍት ላዘጋጁልን ለተክለ ጻድቅ መኩሪያ፣ ለጳውሎስ ኞኞ፣ ለዳኛው ወልደ ስላሴ፣ ለዶክተር ስርገው ሀብለ ስላሴና ለአፈወርቅ ገብረ ኢየሱስ በቅድሚያ ከፍ ያለ ምስጋናችንን እናቀርባለን። ክብርና ሞገስ ለአደዋ ጀግኖቻችን። ኢትዮጵያ ለዘላለም ትኑር። የአድዋ ጦርነት መግቢያ። የአድዋ ጦርነት መነሻ እንደየሀገሮቹ ይለያያል። ለኢጣሊያ የቅኝ ግዛት ማግኘት ጉዳይ ሲሆን፣ ለኢትዮጵያኖች ግን የነጻነትና የሀገር መከላከል ጉዳይ ነው። የአድዋ ጦርነት ከመካሄዱ በፊት የተለያዩ ጦርነቶች ተደርገዋል። የስለላና ስለላውን ለማክሸፍ የሚካሄድ ትግል ተከናውኗል። ልባዊ ያልሆነ የዲፕሎማሲ እሰጥ አገባ ተካሂዷል። ኢጣሊያ በእንግሊዝ አታላይነት ተግባር ተረድታ ግብጾችን ተክታ ምጽዋ ላይ እግሯን ተከለች። አጼ ዮሐንስ የእንግሊዞችን ቃል አምነው ግብጾችን ከደርቡሾች ከበባ የማዳናቸው ውለታ ኢጣሊያኖችን ምጽዋ ማስገባት ሆነ። ኢጣሊያኖች ሀገር መያዛቸውን በመቀጠላቸው ዶጋሊ ላይ ራስ አሉላ ቆቢ ገጥመው ቀጧቸው። አጼ ዮሐንስም ራሳቸው ሰዓት ላይ የመሸገውን የኢጣሊያ ጦር ለማስወጣት ዘመቱ። ግን ከምሽግ ሊወጣላቸው ባለመቻሉ በበረሃና በስንግጦት ሰራይታቸው ተጎዳ። የደርቡሾች ወሰን ገፍተው ከንጉሥ ተክለ ሃይማኖት ጦር ጋር ተዋግተው ድል አድርገው ስለነበረ ወደ መተማ መመለስ ግድ ሆነባቸው። አጼ ዮሐንስ በመውጣትና የአጼ ምኒልክ ስልጣን በሚጠናከርበት ጊዜ ባሉት ቀናት ውስጥ ኢጣሊያኖች የደጋውን ክፍል ያዙ። ዳግማዊ ምኒልክ ንጉሠ ነገሥት እንደሆኑ እስከ ከረን ድረስ የደጋማውን ክፍል የያዙት ኢጣሊያኖች የውጫሌ ውል የሚባለውን ስምምነት ተፈራረሙ። የውሉ 17ኛው አንቀጽም በኢጣሊያንኛና በአማርኛ ቋንቋዎች ትርጉም
يتلاعي بمونو لطورنتو منشا مكنيات هونه كوش عالية تدرقو نقول إتاليانوش بمين مچاچو منگر ترقمو وديو بي منغستاتو لاكو إنجليز، جرمن، أستريا نا بيلجيك إتيوبيا بي إتاليا سر مهونوان اندميو كوسي أستاوكو مسكوب فرنساي ناتروكاقن يي إتاليان تباكينت عنك بالمالو هسي مني دي كينكس ناتشون زينا عالية منغستاتو سياستلالفو نا جرمن بكتة تادب دابي عنك بالمالو عجو براسل سبت درقة يوروبا هيالا منغستاتكو بأملاي يي إتاليا ملك تنيا ኢትዮጵያኑ ክሎን መገኘቱን ተናገረ። ይህን ሁሉ ዳግማይ ምንድክ ሲሰሙ ለንጉስ ኡምበርቶ ደብዳቤ ጻፉለት። የሚመቸኝን ከማድረግ የሚያግደኝ ውል አልገባሁም። ዛሬም ቢሆን እንዴ ባለ ግዴታ የምገባ አይደለሁም። አሁንም እርሶ በ17ኛው አንቀጽ የተደረገውን ስህተት እንዲቃና እንዲያደርጉትና ላስተዋወቋቸው መንግስቶች ስህተቱን እንዲገልጹላቸው እመኛለሁ። ግን አውቆ የተኛ አይነት ስለሆነ ማንም አልሰማቸውም። ኢጣሊያኖች በአጼ ዮሐንስ ጊዜ ያጼ ምኒልክን ወዳጅ መስለው ለአጼ ዮሐንስ እንዳይታዘዙ ለማድረግና ለማጣላት ይሰሩት እንደነበረው ሁሉ ራስ መንገሻንም ለምኒልክ እንዳይታዘዙ አነሳስተው መረብ ላይ እስከመማማል ደረሱ። ዳግማይ ምኒልክ ራስ መንገሻ ከኢጣሊያኖች ጋር በመስማማታቸውና ባልታዘዝም ባይነታቸው ርምጃ ለመውሰድ ሳይቸኩሉ ለኢጣሊያኖችም ማሳሰቢያ እየጻፉ ሂደቱን በርጋታ ይከታተሉ ነበር። በመጨረሻ ራስ መንገሻን ኢጣሊያኖች ስለከዷቸው ተናደው ከአጼ ምኒልክ ጋር ታረቁና ሹመታቸውን አጸደቁ። ኢጣሊያኖች ሞልተው ገፍተው ራስ መንገሻን ለመውጋት ጀነራል ባራቲሪ አድዋ ድረስ መጣ። የነራስ መንገሻ ስለከበቡት በጨገቴ ወፍሎስ አማላጅነት ባራቲሪ ወደ አስመራ ተመለሰ። ያካለ ጉዛው ተወላጅ ደጃዝማች ባህታ በኢጣሊያኖች ግፍ ተናደው ሸፍተው ሐላይ ላይ ሲዋጉ ሞተው ነበር። ኢጣሊያኖቹ ገፍተው ራስ መንገሻን ቋጥት ላይ ጦርነት ገጥመው ግዜው ስለመሸ ጦርነቱን አቋረጡ። ራስ መንገሻ ዮሐንስ ወደ ሰናፊ አፈክፍከው ስለነበር አሉበት ድረስ በማጆር ቶዞሊና በማጆር ጋሊያኖ የሚመራ ጦር አደጋ ጥሎባቸው ግዜ አይድል አገኘ። የከሆነ በኋላ ስካዶዋ ድረስ እየጋለበ ሀገር ያዘ። እነዚህ የትናንሽ ጦርነቶች ድል ኢጣሊያኖችን እጅግ አኮራቸው። ቀደም ሲል ጀነራል ባራቲሪ በከሰላ ከድርቡሾች ጋር ተዋግቶ ድል አድርጎ ስለነበረ ከቋጥቱ ጦርነት ጋር አጣምረው አግስፈው አዩት። ከዚያ በኋላ የኢጣሊያን ጦር የሚመክት ኃይል እንደሌለ አመኑበት። ስካምባላጌ ስካሸንጌ ሃይቅ ድረስም ጋለቡበት። ድሉን እጅግ አግስፎ ያየውና የፈነጠዘው የኢጣሊያው ንጉሥ ኡምበርቶ እርሶን የመሰለ ጀግናና ብልህ መሪ ሲመራቸውና እነዚህን የመሰሉ ወታደሮች ሲኖሩ በመጪው ጊዜ ቅኝ ግዛታችንን ምንም አይነት ተንኮልና አደጋ ሊያስፈራው አይችልም ብሎ ለሜጀር ጀነራል ባራቲሪ መልእክት እስከ መላክ ደረሰ። ጠቅላይ ሚኒስትር ክሪስፒም የወታደሩን ጀግንነት ብቻ ሳይሆን በትንሽ ጦር ኃይለኛውን ለማሸነፍ የቻለው የመሪው ችሎታ ነው። እንግዲህ የትግሬ ግዛት ለኢጣሊያ የተከፈተ ነውና ሳንይዘው ብንቀር የኛ ስንፍና ነው የሚል አነቃቂ ቴሌግራም አስተላለፈለት። በዚህ ሰበብ የባራቲሪ ማዕረግ ከሜጀር ጀነራልነት ወደ ሌተና ጀነራልነት ከፍ አለለት። በነዚህ ድሎች የፈነደቁት የኢጣሊያ መሪዎች ጀነራል ባራቲሪን ወደ ሮማ ጠርተው ከፍ ያለ የክብርና የድል አድራጊ አቀባበል አደረጉለት። ጋዜጦች ስሙን ያጋነኑ አተሙት። ከንጉሱና ከጠቅላይ ሚኒስትሩ ጋር ከተገናኘ በኋላ ወደ ምክር ቤቱ ሲገባ አባላቱ በሙሉ ቆመው ስሙን እየጠሩ በሆታና በጨብጨባ ተቀበሉት። ባራቲሪ 50 ቀናት በሮማ በቆየበት ወቅት ኢትዮጵያን ጠቅልሎ ለመያዝ የሚያግደው ኃይል እንደሌለ ተናግሯል። ምኒልክን በቀፎ ውስጥ አስሬ ወደ ሮማ አመጣዋለሁ ብሎ የተናገረውና የተጨበጨበለትም ያን ጊዜ ነው። ከፊታችሁ ዛሬ
አጣብቂኝ ችግሮች ኢጣሊያኖች ሀገር ለማስፋት የመረጡበት ጊዜ ለምኒልክ ከባድና ፈታኝ ችግሮች ተደቀኑባቸው ግዚያቶች ነበሩ። በዚያው መጠን ለኢጣሊያኖች የሚመቻቸው ግዚ ሆኖላቸው ሰፊው እንደጋማ ግዛት ያዙ። ያም አለበቃ ብሏቸው ወደፊት መከፋት ቀጥለዋል። ዳግማይ አጼ ምኒልክ ከተጋረጡባቸው ችግሮች አንደኛው ሀገሪቷ በመላ በድርቅ መመታቷ ነበር። ከዳር እስከ ዳር ጽኑ ረሃብ ሆነ። ለአራት ዓመታት የቆየው ረሃብ እጅግ የከፋ ነበር። የጋማ ከብት ሥጋ የተበላበት ሰው ሰውን የበላበት ጊዜ ሆነ። የሚሞተው ቀባሪ አጥቶ ጅብ የጠገበበት ጊዜ ነበር ተብሏል። ከብት አልቋል፣ እህል የለም። የምኒልክ ሰራዊት በሞትና በረሃብ ተመናምኗል። ስለዚህ ኢጣሊያን ለመውጋት የሚያስችል አቅም እንደሌላቸው ስለተገነዘቡት ቢያንስ ጊዜ አግኝተው ሰራዊታቸው እንዲያገግም ያስፈልጋል። ጠላቶቻቸው ኢጣሊያኖች ዘመናዊ የጦር መሳሪያ የታጠቁ መሆናቸውን አውቀውታል። ስለዚህ የእርሳቸውን ጊዜ ያለፈበትን የጦር መሳሪያ መለወጥ ባይችሉ እንኳን ያንኑም ያህል አብዝተው ሰራዊታቸውን ማስታጠቅ እንደሚገባቸው ያምናሉ። ለዚህም ጊዜ ያስፈልጋቸዋል። ሌላው ችግራቸው ኢጣሊያኖች ኢትዮጵያውያኑን እርስ በርስ በማጣላት በሚያደርጉት ጥረት የተታለሉ መኳንንቶችን የርሳቸው ማድረግ ነበር። አጼ ዮሐንስ እንደሞቱ ወራሻቸው ራስ መንገሻ በማይከላይ መንግስት እንደማይታዘዙ አስታወቁ። ማህተማቸውንም ንጉሰ ነገስት ብለው አስቀረጹ። ኢጣሊያኖችም አጼ ዮሐንስና አጼ ምኒልክን ለመለያየት እንደሚሞክሩት ሁሉ ከራስ መንገሻ ጋር ወዳጅነት መስርተው መረብ ላይ ውላቸውን በመሐላ አጸኑ። የትግራይን ገዢዎች ካሳመኑ ለጠቅላላ ዓላማቸው መልካም እንደሚሆን ኢጣሊያኖች የሚያምኑበትን ያህል አጼ ምኒልክም አደገኛነቱ ታይቷቸዋል። በዚያን ጊዜ በየራሳቸው ኃይል የሚሰማቸው የጎጃሙ የንጉሥ ተክለ ሃይማኖት፣ የወሎው ራስ ሚካኤል፣ የዋጉ አግሽምብሩ፣ የአውሳው መሐመድ አንፈሬም ጦርነቱ ከተቀሰቀሰ ምን ሊሆኑ እንደሚችሉ በዚያን ጊዜ አላረጋገጡም። በዚያ ላይ በሰራዊታቸው ውስጥ በአጎታቸው ልጅ የሚመራ መፈንቅለ መንግሥት በመሞከሩ ስጋት አላቸው። ይህንንም ለማስተካከል ጊዜ ያስፈልጋቸው ነበር። ስለዚህ በሦስትና በአራት የንግሥና ዓመቶቻቸው ችግሮቻቸውን እያቃለሉ የጎረበጠውን ሲያስተካክሉ የተወላገደውን ሲያቃኑ ከረሙ። እነዚህን ችግሮቻቸውን ለማቃናት የተጠቀሙበት ዘዴ በጥንቃቄ የተያዘ ዲፕሎማሲና ትዕግሥት ነበር። ለኢጣሊያ መንግሥት ደብዳቤ መጻፋቸውን አልተውም። የክርስቲያን ደም ቢፈስ አልወድም የሚል መማጸኛ እየላኩ ያለሳልሷቸዋል። ኢጣሊያኖች ሞልተው ገፍተው አድዋ ድረስ ሲወሩ ችግር ካለባችሁ ለእኔ መልአክ ነበር እንጂ የመንገሻን ከተማ መውራር ይገባ ነበርን እያሉ ደብዳቤ ከመጻፍ አላቋረጡም። በትሕትና ደብዳቤያቸውም ኢጣሊያኖች ራስ መንገሻን እንዳያምኗቸውና እርዳታቸውን እንዲነሷቸው አደረጉ። ራስ መንገሻ ዮሐንስ ጀነራል ባራቴሪ እንደ ስምምነቱ መሳሪያ ሊረዳቸው እንደማይፈልግ ሲያውቁ ለዳግማዊ ምኒልክ አማላጅ ልከው ይቅርታ ጠየቁ። ምኒልክ ከልባቸው ታረቋቸው። በትግራይ በኩል ስጋታቸውን አቃለሉ። የጎጃሙን ንጉሥ ተክለ ሃይማኖትን አዲስ አበባ ድረስ ጋብዘው በፍቅርና በደስታ ከርመው ታማኝነታቸውን አረጋገጡላቸው። ለራስ ሚካኤል ልጃቸውን ሸዋ ረጋን ድረው አማች አደረጓቸው። የዋግሽምብሩን ለኢጣሊያኖች መስማማት ከሰላዎቻቸው ካረጋገጡ በኋላ አስረው ግዛታቸውን ለልጃቸው ለዋግሹም ጓንጉል ብሩ ሰጡ። ለዋግ ሕዝብም ዋግሽምብሩን ሸሬ ልጁን መሾሜ ደስ እንደሚልህ ባውቀው ነው፣ ብሩንም የሻርሁት እየወሳለተ ያስቸግረኝ ነው የሚል አዋጅ ነገሩለት። እንዲህም በማድረጋቸው የዋግሽምብሩ መኳንንቶች ሳይቀሩ አበሩላቸው። ዳግማዊ ምኒልክ የውስጥ ችግሮቻቸውን እያቃለሉ ለኢጣሊያኖቹም ወዝ ያለው ቃል እየላኩ መሳሪያ ማደርጀታቸውን አልተውም። በግዥም በስጦታም 30 መድፎችንና በርካታ ጠመንጃዎችን ሰበሰቡ። ከራሷ ከኢጣሊያ ጭምር በረቀቀ የዲፕሎማሲ ጥበባቸው ቀጣይ ውሳኔያቸውን አረጋግጠው ሳያስታውቁ ሊያታልሏቸው የሞከሩትን ጣሊያኖች እያታለሉ
2 ሚሊዮን የሰናደር ጥይት ለማግኘት ቻሉ። በእነዚህ ሁሉ ምክንያቶች ኢጣሊያኖች ሀገር መውረር በጀመሩበት ጊዜ ምኒልክ በማንኛውም ረገድ ጠንካራ ክንድ ያላቸው ብርቱ መሪ ለመሆን በቁ። ከአራት ዓመታት በኋላ ምኒልክ የውጊያ ሞራሉ የተነቃቃ በመሪው ላይ ከፍተኛ ግምት የሚሰጥ በተሻለ የጦር መሳሪያ የተደራጀ ከመቶ ሺህ ሰራዊት በላይ ለዘመቻው ለማሰለፍ ቻሉ። በውጭም ከሀያላኑ እንደ ፈረንሳይ ያሉ ደጋፊዎች በሀገር ውስጥም ያልተከፋፈለ ሕዝብ ለመምራት በቁ። አድዋ የሁሉም ድል። አረበለው ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች ተክተሻል። አባላው ዝናብ ዘንቦ ማረፊያው አንድ ነው። ኢትዮጵያ ሀገሬን የሚነካሽ ማን ነው? አባላው የአድዋ ጦርነት የሁሉም ተሳትፎ ውጤት ነው። ተከፋፍለው የነበሩትን ግዛቶች አብዛኛዎቹን በማዕከላዊ መንግስት ቁጥጥር ስር ያደረጉት ምኒልክ እንደያካባቢያቸው በውስጥ አስተዳደር እንዲመሩ አድርገው ለአድዋ ዘመቻ በሙሉ ፈቃደኝነት ሀገራቸውን እንዲከላከሉ አስተባብረዋቸዋል። በአዋጁ መሰረት ወራይሉ ላይ አብዛኛው ሰራዊት ከተተ። በዚያም ላይ ምክር ሲደረግ የሐረሩ ጦር አዛዥ ራስ መኮንን ወልደ ሚካኤልን የቀዳሚው ጦር አስተባባሪ አድርገው የአማራ ሳይንቱን ጦር አዛዥ ራስ ቢትወደድ መንገሻ ቲከም፣ የወሎ ጦር አዛዥ ራስ ሚካኤል አሊ፣ የትግራዩ ራስ አሉላ ቁቢ፣ የዋግ ጦር አዛዥ ዋግሹም ጓንጉል ብሩ፣ የኤፍራታና ግድም ጦር አዛዥ ደጃዝማች ወልዴ አሻጋሪ፣ የንጉሠ ነገሥቱ የጦር አበጋዝ፣ የጉራጌና የጨቦ ጦር አዛዥ ፍታውራሪ ገበየው፣ የወለጋ አንዱ ክፍል ጦር አዛዥ ፍታውራሪ ተክሌ፣ ሊቀመኳስ አድነውና በደቡብ የአንድ ክፍል ገዥ ቀኝ አዝማች ታፈሰ አባይነህ ቀድመው ወደ ትግራይ እንዲሄዱ ታዘዙ። የኢጣሊያ ጦር የሚቀላቸው ከሆነ እንዲወጉት፣ የሚከብዳቸው ከሆነም እንዲጠብቋቸው ተነገራቸው። በወራይሉ ምክር ከተገኙት መካከል የወላይታው ሹም ካዎ ጦናን፣ የጅማውን ሹም አባ ጀፋርን፣ በወለጋ የሌቃን ሹም ደጃዝማች ገብረ እግዚአብሔርን፣ የቤንሻንጉልና የአካባቢውን ሹም ደጃዝማች ጆቴን አገሬን ጠብቁ ብለው መለሷቸው። የቀረውን ሰራዊት ከእርሳቸው ጋር ይዘው ወደ አድዋ ተጓዙ። ለአድዋ ጦርነት ውጤት ኢትዮጵያኖች በውጭ ጠላት ላይ የመተባበር የቆየ ልማዳቸው አስተዋጽኦ አድርጓል። ኢትዮጵያኖች በረጅም ጊዜ የነጻነት ዘመናቸው አሰቃቂ የሚባል የሰውና የአገሪቱን ሀብት ያሟጠጠ የእርስ በርስ ጦርነት አድርገዋል። የውጭ ጠላት ሲመጣ ግን የእርስ በርስ ጸባቸውን ትተው በጋራ ጠላትን የመመከት ልምድ አላቸው። ይኸውም ልማድ በአድዋው ጦርነት ጊዜ ታይቷል።
መዳረሻ ጦርነቶች ጊዜው ደረሰ ምኒልክ አቅማቸው መደርጀቱን ጉልበታቸው መጠጠሩን ሲያረጋግጡ የኢጣሊያኖቹ ወራሪነት በሰላም እንደማይገታ ሲረዱ ሰራዊታቸው የተዋጊነት ስሜት መነቃቃቱን ሲያምኑ ወታደሩ ካዛጁ አዛጁ ከመሪው መተማመኑን ሲያውቁት ከተለት ሰራዊት ምታነጋሪት ብለው የጦርነት አዋጅ አስነገሩ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ በሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበትህ እርዳኝ። ጉልበት የሌለ ለልጅህ ለምሽትህ ለሃይማኖትህ ስትል በሐዘን እርዳኝ። ወሳልተህ ቀረህ ግን ኋላ ትጣላኛል። አልተውህ። ማርያምን ለዚህ አማላጀልኝ። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት ኩሌታ ድረስ ወረይኑ ከተላግኝህ። ከአድዋ ጦርነት በፊት ሁለት ከፍ ያሉ ጦርነቶች ተደርገዋል። የአምባለጌውና የመቀሌ ጦርነቶች ከፍ ያለ ጀብዱና የጦርነት እቅድ ችሎታን የተፈታተኑ ውጊያዎች ነበሩ። የአላጌው ጦርነት ንጉሠ ነገሥቱ ሳይኖሩ የጦር አዛዦች ድል ያደረጉበት ሲሆን፣ የመቀሌው የጦር ጠቅላይ አዛዡ አጼ ምኒልክ የተገኙበት ግጥሚያ ነው። የአላጌው ጦርነት 6 ሰዓት ያህል ሲፈጅ፣ የመቀሌው የከበባ ጦርነት 15 ቀን ያህል ፈጅቷል። በሁለቱም ጦርነቶች ኢትዮጵያኖች በድል ተወጥተዋል። የመቀሌ ጦርነት ላላጌው ጦርነት ለርዳታ የመጣው ጀነራል አርሞንዲ በሽሽት መቀሌ ደረሰ። መቀሌን ለተና ኮሎኔል ጋሊያኖ በመቀሌ ያለውን ቤተክርስቲያን ደፍሮ ታቦተ ኢየሱስን አውጥቶ ምሽጉን አጥብቆ አደረጀው። ዙሪያውን 1 ሜትር ተኩል ቁመትና ግማሽ ሜትር ውርድ ባለው ድንጋይ አጠረው። ከግንቡ ውጪ በየ30 ሳንቲሜትር ርቀት ፈረሰኛም ሮጦ
እግረኛም ዘሎ እንዳይገባ በጣም የሾሉ እንጨቶች ዙሪያውን ተከለባቸው። ከእንጨቶቹ ውጪ የሽዋ ጥራጥሩ ከሽዋ ውጪ ደግሞ ጠርሙስ እየሰበሩ ነሰነሱበት። ይህ ሁሉ ጥንቃቄ ፈረሰኛም እግረኛም ወደ ምሽጉ እንዳይገባ ለማድረግ ነው። ከዚህ ሁሉ ጥንቃቄ በኋላ ጋሊያኖ ለመድፈኛው አዛዥ ምሽጉን ዙሪያውን ደማሚት እንዲቀብርበት አዘዘው። አበሾቹ ምሽጋችንን ሰብረው ለመግባት ከመከሩ የመጀመሪያው ስራ ደማሚቶቹን ማፈንዳት ነው ሲል ትዛዝ ሰጠው። ይህን የጋሊያኖን ትዛዝ የሰሙ የጣሊያን መኮንኖች ፈንጂው ሲፈነዳኛ ምን እንሆናለን ሲሉ ጠየቁት። ጋሊያኖ አጭር መልስ ሰጣቸው። ሁላችንም ባንድ ላይ ባየር ላይ እንንሳፈፋለን። ፈኑ ፈኑ ጋር ተልጦ ደማይላት ቁርጣሽን እንደውሃት የመቀሌ ምሽግ ለመሸገው ጋሊያኖ ራስ መኮንን ደብዳቤ ጻፉለት። እኔ ባንተ የሚታዘዘውን ትንሽ ምሽግ ለመውጋት አልመጣሁም። እኛ ብዙ ስለሆነን ያንተን መድፎች አንፈራም። አላጌን አስተውስ በከንቱ ደም አይፍሰስ ልቀቅ። ጋሊያኖ ግን እንደ ቶዞሊ የምብታ መልስ ሰጣቸው። ከስፍራ ያልነቀነቀም ምሽጉን መውሰድ ከፈለክ በመድፍ ቀበላለሁ። ለሚያለው ጫካ ለሚያለው ድር ሲነጋገር ያድራል ከመውዘሩ ጋር ከመውዘሩ ጋር እንኳን ባለንጀራ። አጼ ምኒልክ በመቀሌ መቆየቱን አላቀዱም ነበር። አልፈው ወደ መረብና ዲኳላ ለመሻገር ጓዝ አስቀደሙ። ግን በአጋጣሚ ባንድ በቅሎ ምክንያት መቀሌ የመሸገውን የኢጣሊያ ጦር ለማስወጣት ቆረጡ። ሰው ሂድ ፊት ለፊት ግንባር ለግንባር ምር አንድ ከመጣ ወድ እንደኋ ይቅር አያምርበትም ወንድ ሊማፈር ጠላት ሲመጣን አንገት ማቀርቀር ራቶ ገለል ራቶ ገለል ራቶ ገለል ራቶ ገለል። የንጉሠ ነገሥቱም ድንኳን ከእርዱ ትይዩ ተተከለ። ግምጃውም አጥር ታጠረ። ሰራዊቱም በየሰፈሩ ድንኳኑን ሲተክል የተራገፈች ወታደር በቅሎ ነጥቃ የኢጣሊያ ወገን ከተሰማራበት ተደባለቀች። በቅለይቱን ለመመለስ አንድ ሰው ሮጠ። ከካቡም ውስጥ ያሉት ኢጣሊያኖች ያ ሰው ሲሮጥ ባዩ ጊዜ መድፍ መተኮስ ጀመሩ። አጼ ምኒልክም ወደ ሐማሴንና ወደ አዲግራት መሄድ ነው እንጂ ከዚያ መቆየት ሆነ አላሰቡትም። ነገር ግን ጊዜው አልደረሰምና ይህን ምክንያት እግዚአብሔር አደረገ። የመድፉም ተኩስ በበዛ ጊዜ ሊቀ መኳስ አባተንና በጅሮንድ ባልቻን ሂዱ ተኩሱበት ብለው አዘዙ። ምሽትም በሆነ ጊዜ ሊቀ መኳስ አባተና በጅሮንድ ባልቻ ተጠሩ። እንግዲህ ከዚህ ጉድባ ውስጥ ያሉትን ኢጣሊያኖች ሳላወጣ ወዲያና ወዲህ አልልም፣ እናንተም አረር እንዳይመታችሁ መታኮሻችሁን አብጁ ብለው አዘዟቸው። ሊቀ መኳስ አባተም ከአሽከሮቹ ጋር ሆኖ የኢጣሊያውን ዘበኛ አባሮ በስተግራ በኩል ካቡን ክቦ መድፎቹንም መትረየሱንም አልቦበት ነበር። ደግሞ በስተቀኝ በኩል በጅሮንድ ባልቻም እንደዚሁ ሌሊቱን ሲከባ አድሮ መድፎቹን መትረየሱንም አለበበት። ጣሊያኖችም ጦሩ እንደቀረበባቸው ባዩ ጊዜ መድፋቸውንም ነፍጣቸውንም ጠንክረው የተኩሱ ጀመር። ሊቀ መኳስ አባተም ብልህ አይነ ጥሩ ነፍጠኛ ነውና ጣሊያኖች ታቦተ ኢየሱስን አውጥተው የገቡበትን ቤተ ክርስቲያን በመነጥር እያየ እየመዘነ መስኮቱም በመድፍ ይመታው ጀመር። የመድፋቸውን መንኮራኩር በመድፍ ሰበረ። የኢጣሊያውን መድፈኛ የመድፉን ጢስ እያየ አንድ ጊዜ ርችቱን አንድ ጊዜ አረሩን እሱ ባለበት ላይ በጅሮንድ ባልቻም ባለበት ላይ እንደ በረዶ ያዘንመዋል። ነገር ግን የምኒልክ አምላክ ጥላውን ጥሎባቸዋልና ከእነሱ ጋር ካለው አንድ ሰው አልቆሰለ። የጣሊያኖች ብዙ ሰው በመድፍም በመትረየስም ሞተላቸው። አጼ ምኒልክም ከድንኳኑ በላይ ካለችው ተራራ ላይ ሆኖ በመነጥር ይመለከቷል። ንጉሥ ተክለ ሃይማኖትም ሌሎቹ መኳንንት ሁሉ እንደዚሁ በመነጥር ያዩ ነበር። ንግሥቲቱም እቴጌ ጣይቱ ከድንኳኑ ብቅ ብለው ግምጃውን አጥር አስገልጠው ሲመለከቱ አዛዥ ዛማኔል አጠገቡ ቆሞ ነበርና
ወደ እሱም አይኑን ዞር አድርገው ተናገሩ። አንተ ሂድና ውሃውን ለመያዝ ይመች እንደሆነ ስፍራውን ሰልለው ለሊቀ መኳሳባትም አማክረው ብለው አዘዙ። ሊቀ መኳሳባትም ስፍራው ጉርጓድ ነው፣ ለኢጣሊያኖች ቅርባቸው ነው፣ የውሃውን የምሽጉ ርቀት 150 ክንድ ይሆናል። ነገር ግን እኔ በመድፍ በሩን ተጠብቀዋለሁ። ዘበኛውም ላይን ሲነሳ ገብቶ ከወንዙ ይተኛል ብሎ ላከ። ይህም ነገር በተገዘ ዘንድ የተወደደ ሆነ። ለንጉሠ ነገሥቱም አመለከቱ። አጼ ምኒልክም እሺ እንዳልሽው አሉ። እቴጌም አሽከሮቹን እንዲህ ብለው አዘዙ። እናንተ ከጉድባ ገብተን ካልተዋጋን እያላችሁ ስትመኙ ነበር። ነገር ግን ለብዙ ሰራዊት ጥቂት ስፍራ አይበቃውምና ከኢጣሊያው ነፍጥ ይልቅ እናንተ እርስ በርሳችሁ ትተላለቃላችሁ። ከውሃው ተኝታችሁ ውሃ እንዳይቀዳ ጠብቁ። ከጉድባው ሄደን እንዋጋለን ያላችሁ ከሜዳው ላይ ሞት እንዳትፈሩ ተስፋለኝ። በሕይወት ያለውንም ባዘዝኋችሁ ነገር ሸልማለሁ። የሞተውንም ተስካሩን አወጣለሁ፣ ልጁን አሳድጋለሁ። እግዚአብሔር ከእናንተ ጋር ይሁን ብለው አሰናበቷቸው። እነሱም አምረው ተሰልፈው የተቆጣ ነምር መስሎ ከማታው በ11 ሰዓት ወደ ወንዙ ወረዱ። ቴጌም ሌሊቱን ሙሉ በጭንቅ በሐዘን እንዲህ ሲሉ ወደ እግዚአብሔር አመለከቱ። ጌታዬ፣ እኔን ባሪያህን አታሳፍረኝ፣ በነገሬም ግባበት እርዳታ ትችላለህና እያሉ ሲያለቅሱ አደሩ። ከሌሊቱ 11 ሰዓት በሆነ ጊዜ የእልፍኝ አሽከሮች ተነሱ። ስማቸውም ገብረ ጊዮርጊስ፣ ድልነሴ፣ ሸዋዬ ይባላሉ። እነዚህም አሽከሮች የ300 ነፍጥ ሹሞች ናቸው። ከነሰዋቸው ተሰልፈው ወደ ወንዝ ወረዱ። መታኮሻቸውን አደራጁ፣ ውሃውን ደፈኑት። ትላንትም የወረዱት እነዚህም ተባብረው እንደ አዳራሽ እንደ እልፍኝ አመቻችተው ወንዙን ተቀመጡበት። ኢጣሊያኑም ውሃውና ካቡ ቅርብ ነበርና ውሃው ይያዝብኛል ብሎ አላሰበም ነበር። ነገር ግን የውሃውን መያዝ ቁርጡን ባወቀ ጊዜ መድፉን ጎትቶ ነፍጡን ሰልፎ አሙስ ማታ በሶስት ሰዓት አደጋ ጣለባቸው። እነዚያም ጠንክረው ተታኩሶ መለሱት። ደግሞ በስድስት ሰዓት እንደዚሁ ተሰልፎ መጣባቸው። እነዚህም ጠንክረው እየተታኮሱ መለሷቸው። ጣሊያኖቹም እኩሌታው ሸሽቶ ሲገባ እኩሌታው እኔ ሸሻለሁ ብሎ ይመጣ ነበር። ሲመልሷቸው ግን ወደ እርዱ ለመግባት በራቸው የጠባቸው ነበር። እንዲህም እየሆነ ጣሊያኑም ባሻባዙቁም አያሌ ሞተ። በነጋም ጊዜ ሊቀ መኳሳባተ እቃቸው ያለበትን ምሳቸውን የሚበሉበትን ቤት መድፋቸው የታለበበትን በመነጥር እያየ እሱ በግራ በጅሮንድ ባልቻ በቀኝ ሆነው ተኮሱባቸው። ተኩሱም በጠነክረባቸው ጊዜ እቃቸውን ለመድፍ ወደማይመች ስፍራ ማሸሽ ጀመሩ። ሊቀ መኳሳባተም ኢጣሊያው ከጉድባው እስኪወጣ ድረስ እንቅልፍ አልተኛ፣ ወገቡን አልፈታም። እንዳይንቀሳቀሱ አስጨንቆ አስጠብቦ በመድፍና በመትረየስ ይጠብቃቸው ነበር። በዚያም ሰሞን ሊቀ መኳሳባተ የሠራውን ሥራ ሌላ ሰው ሊያደርጓቸው እጌ ጣይቱም ውሃውን ለሚጠብቁ ዘበኞች ጠጁ በብዙ ቀንድ እየተመላ በማለፊያ ወጥ እንጀራ እየተፈተፈተ በመሰብ ሁኖ ፍሪዳው ታርዶ ሥጋው በንቅብ እየሆነ ከሌሊቱ በዘጠኝ ሰዓት በአስር ሰዓት ይሰዱላቸው ነበር። የጠገበ ሰው ሁሉን ይደፍራልና እነሱም ነፍሳቸውን ለጌታቸው ለመንግሥታቸው ለውጠውታልና ትጥቃቸውን ሳይፈቱ እንቅልፍ ሳይተኙ በአንድ ቀን የሚያስመርረውን ጦርነት 15 ቀን ሙሉ ሌትና ቀን እየተዋጉ ውሃውን ከልክለው በጭንቅ ኢጣሊያኑን ከርዱ ውስጥ እንዲወጣ ነው። በዚህ ሁኔታ የተከበቡት ኢጣሊያኖች በውሃ ጥም ተጨነቁ። ክርስቲያን የሆኑ ወታደሮች ግማሽ ብርጭቆ ውሃና ሩብ ብርጭቆ ቢኖ እያደባለቁ ጉሮሯቸውን እንዲያረጥቡ ታዘዘ። ለሙስሊሞች አንድ ብርጭቆ በቀን እንዲሰጣቸው ተደረገ። ግን ይህም ሊቆይ አልቻለም። ሞልቲዶ እንዲህ ይላል። እኛ መኮንኖቹ ለሰባት ቀናት ፊታችንን የታጠብነው የሌሊቱን ውርጭ ጤዛ ከፎጣችን እያበስን ነው። የውሃው ኃላፊ የውሃ ራሽን በሚሰጥበት ጊዜ እያንዳንዱን ሰው ወንዱንም ሴቱንም በስሙ ይጠራል። የወሰዱት ድጋሜ ውሃ እንዳይወስዱ እየተቆጣጠረ ይሰጣል። አንድ የሱዳን ሚስት ልጅ ወለደችና ለማጠቢያ ውሃ ብትለምን ተከለከለች። እረ ተው በሉት ያምባል ብሎ ሰጠው ለነፋስ አንጎሎ አንጎሎ። ጣሊያኖች በውሃ ጥም ተጨንቀው ደከሙ። ከብቶቻቸው መሞት ጀመሩ። ይህን ሲያዩ ኢጣሊያኖች ፊልተር የተባለውን በሐረር በንግድ ሽፋን የነበረውን ሰላይ እርቅ ብለው ላኩ። አጼ ምኒልክ እርቁን ተቀብለው ጣሊያኖቹ ከምሽጋቸው እንዲወጡ ተዋውለው ከ15 ቀናት በኋላ ውሃ እንዲጠጡ ተፈቀደላቸው። የማንን እናት ማል ያውላላት? የማንን ስሚስት ማል ይመኛት? የማንን ርስት ማል ይበላት? ውርደት ምንድን ነው ለማይቀርሞት? እውቅና መጣ
لك بدر رابيدا طلعت نار بدر من جكدا قدايس يا لي قدايس يا تن فناتو يجي سيو اكاد እንደውነቱ ፊልተርም በኋላ እንደጻፈው የርቅ ሐሳቡን አስይዞ ጀነራል ባራቲየሪ ሲልከው የሃያ ቀን ጊዜ እንዲያገኝ ማጓተቻ ምክንያት እንዲፈልግ እንጂ እውነተኛ እርቅ አልነበረም። ኮሎኔል ጋሊያኖና ወታደሮቹ ተለቀቁ። የርቁ ሐሳብ ግን ፍሬብስ ሆኖ ቀረ። ለማጆር ሳልሳ በላኩ ትርክ ካሸንጌ ጀምሮ ባንድራችን የተተከለበትም ቦታ ለኢጣሊያ የመልሱ የሚል ሆነ። አጼምን ይልክም የመጣሁት የተከለከለውን ባንዲራ ለመልስ እንጂ እንደዚህ አይነቱን እርቅ ለመቀበል አልችልም። ባገሬ በኢትዮጵያ የሮማን ባንዲራ አላስተክልበትም ብለው መለሱት። ከዚያ ወዲያ ዳዶው ጦርነት ቀናት መቁጠር ብቻ ሆነ። አድዋና ሴቶች የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽዋቸውም ከስንቅ ዝግጅት ጀምሮ በውጊያም በቅስቀሳም ዘርፍ ስለነበር ያብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋው ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው መድፍ አስተኩሰው ወታደር አዘው አዋግተዋል። ቀን በውጊያ ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል። ሴቶች ለአድዋው ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስት በብዛት እንዲሰራ ታዘዘ። ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶን፣ ድርቆሹን፣ ሌሎች ደረቅ ምግቦችን ያዘጋጃሉ። ባደሩበት ድንኳን ለሚያዘጋጁት ወጥ ቅቤውን፣ ድልሁን፣ ሽሮውን ድቁሱን ቅመሙን አሰናዱ። ለመጠጥ የሚሆነውን የጠላውን ድፍድፍ ለጠጅ የሚሆነውን ማር እየመጠኑ አዘጋጁት። ለቂጣ ለእንጀራ የሚሆነውን ዱቄት ላያዝ እንዲመች አድርገው አቀናበሩት። የሴቶች አገልግሎት የሚጀምረው ጉዞ የተጀመረለት ነው። በአድዋም ዘመቻ እንደተለመደ ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደያቅሙ አብረው የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በየዋዜማው ያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግ ቀደም ብለው ደርሰው የያዙትን አሰናርተው ለግብር ያቀርባሉ። በቀረበው ሰዓትም ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጧት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ጣጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነው በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው።
ወጥቤቶችም ተራገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደገምቦ ያለ የወጥ ማያዣ በበቅሎ ተቀምጠው አንግተው ቀድመው ሲገሰክሱ ይውላሉ። ያዙትን አሙቀውና አስተካክለው ለቀዳሚ ግብረኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረድስት ጥደው ወንዶች ተሸክመው የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስኪጠናቀቅ እንጀራውን የሚጥሉት ወጡን የሚያቀርቡት ሴቶች ናቸው። ጠላ ቤቶቹም በግንቦ ያዙትን ድፍድፍ አዘጋጅተው ጠጅ ቤቶቹም በቀንድ ያዙትን ጠጅ የደረቀውን ማላልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሰ ነገስቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ናቸው። ከሁለት እስከ አምስት ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራም ይሁን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ ያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ። በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና 4 መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብሯቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋክተዋል። በተለይም ጀነራል አልበርቶኒ ድል ከሆነበት እንዳኪዳነ ምረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትዛዝ ገብረስላሴ ወልዳረጋይ እንዲህ ሲሉ ጽፈውላቸዋል። በዚህም ጊዜ እቴጌ ጥቁር ጥላ ሲዘው አይነ ርግቦን ገልጠው በግሮስ ሄዱ ነበር። ሴት ወይዛዝሩም የንጉሰ ነገስቱም ልጅ ወይዘሮ ዘውዲቱ ደንገጥሮችም ተከትሎ ነበር። የኋላው ሰልፍ እንደመወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ዱሌኛ ነው በለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወንድ መሸሻ አይሆንለትምና ጸጥ አለ። እቴጌም ነፍጠኞቹን በግራ በቀኝ አሰልፈው በዚያ ቀን ሴቶችን ባህሪ ትተው እንደ ተመረጠ እንደ ጦር አርበኛ ሆነዋሉ። የእቴጌም መድፈኞች እቴጌ በቆሙበት በስተቀኝ መልሰው መድፍ ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በእርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡት ዋሉ። እንኳን ኢትዮጵያ ሰው የኢጣሊያ ቁስለኛ እንኳ ከዚያ ስፍራ የተገኘ ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9 ሰዓት በሆነ ጊዜ የአጼ ምኒልክ ሰራዊት ቁስለኛውን የማረከውን ኢጣሊያ እየያዘ ይመለስ ጀመረ። አጼ ምኒልክ ግን ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሡ ሳይመለሱ የት ትሄዳላችሁ? የቆሰለውንም ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየማረከ እየገደለ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ? ጠጅህን ጮማህን ትተህ ወዴት ትመጣለህ? እያለች ለፈፈችው። የምኒልክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገነው። በአድዋ ጦርነት እቴጌ ጣይቱንና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል፣ ብዙ ብዙ ሲሰሩ ውለዋልና። ስንቱ ቀን ወደቀ በነፃነት ምድር ትናገረ አድዋ ትናገረ ትመስክር ትናገረ አድዋ ትናገረ አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። ስለላና የአድዋ ጦርነት በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራ ሆነ ያን ሁሉ ሰገቀን። እንኳን እንደ አድዋ ያለ ታላቅ ጦርነት አነስተኛዎቹም ቢሆኑ ጀግና በማበርከት የጦር መሳሪያ በማብዛት ብቻ ድል አይገኝም። የጦርነትን ድል ለመቀዳጀት መረጃ አይነተኛ ጉዳይ ነው። የጠላትን አቅምና እንቅስቃሴ እቅድና እርምጃ ቀድሞ ማወቅ
የኃይል ሚዛንን ለማስተካከል ይረዳል። የኢጣሊያ ጦር አዛዦች ይህንን ጠንቅቀው ስለሚያውቁ ከጦርነቱ ጊዜ በፊት ጀምሮ ሰላዎቻቸውን በሀገሪቱ የተለያዩ ክፍሎች አሰማርተው ነበር። ሰላዎቹ በቆንስላነት፣ በመሐንዲስነት፣ በሀገር ጎብኝነት፣ በሕክምናና በንግድ ሽፋን ከየክልሉ ገዢዎች ጋር ተቀራርበው መረጃ እያጠናቀሩ እንዲያቀብሉ ይደረጋሉ። በዚያው መጠን ገዢዎቹን በጥቅም ተስፋ በማማለል አጼ ምኒልክ ላይ እንዲያመፁ ቅስቀሳ እንዲያደርጉ ይታዘዛሉ። ለዚህም ተግባር በትግራይ ለራስ መንገሻ ዮሐንስ ሐኪም አንጀሎ ማርቲኖን፣ በሐረር ለራስ መኮንን ወልደ ሚካኤል ነጋዴ ፒየትሮ ፊልተርና ሐኪም ማጆር ቺዛሬ ኔራሲኒን፣ በጎጃም ለንጉሥ ተክለ ሃይማኖት ተሰማ አውጉስቶ ሳልሚምቢን፣ በአውሳ ለመሐመድ አንፋሬ ካፒቴን ፐርሲኮን መድበዋል። በአዲስ አበባም እነ ኮንት ሳልሚምቢኒ፣ እነ ሊዊጅ ካፑቹ፣ እነ ሊዮፖልድ ትራቨርሲ መኳንንቱንና የጦር ኃላፊዎቹን እየቀረቡ ይሰብኩና መረጃ ያስተላልፉ እንደነበረ ተጽፏል። የውጭ ጉዳይ ሚኒስትሩ ባሮን ብላን ለባራቴሪ በጻፈው ማዘዣ በዞይላ በኩል እስካሁን ወረራ ያልፈጸም ነው መኮንንን ለማክበር መሆኑን እንዲያውቅ አድርግ። ጊዜው ቁርጠኛ ስለሆነ ስለ መጪው ዕድሉ ማሰብ አለበት። አንድ ቀን ሊሞት ከሚችለው ከሚኒሊክና ዘላለማዊ ከሆነችው ኢጣሊያ መምረጥ አለበት። በትግሬ መንገሻ በሐረር መኮንን ከግል ምኞታቸው በቀር በንጉሠ ነገሥቱ ላይ ጥላቻና የበቀል ምክንያት አያጡም። ሚኒሊክ ሲሞት በኢጣሊያ የበላይ ጠባቂነት ስር የንጉሠ ነገሥታዊ ግዛት በደቡብና በሰሜን የተከፋፈለ ሁለት መንግሥት ሊሆን ይችላል። ክቡርነቱ አጥማጅና ዘዴ በመፈለግ ከመንገሻና ከመኮንን ዘንድ ልንልካቸው ስለምንችለው ሰላዮችና ቀስቃሾች አሳቢውን እንዲገልጡልኝ እለምናለሁ ብሏል። ሰላዎቹ ገዢዎቹን የንግሥና ማዕረግ አግኝተው ሰፊ ግዛት እንዲኖራቸው ቢሸፍቱ እንደሚረዷቸው እየወተወቱ ልባቸውን ያነሳሱት ነበር። ግን አብዛኛዎቹ ገዢዎች ሀገራቸውን ስላልከዱ ለሰላዎቹ የሚሰጧቸው መልስ ከምኒልክ ጋር እየተማከሩ ነበር። ዳግማዊ ምኒልክ የሚደርሳቸውን መረጃ እየመዘኑ አሳሳች መረጃ እንዲደርሳቸው ማድረጋቸውን ኢጣሊያኖቹ እስከ መጨረሻው የተገነዘቡት አይመስሉም። ዋናዎቹ ራሶች ጦርነቱ ከተጀመረ ከርተው ወደ ኢጣሊያ እንደሚዞሩ ስላስታወቋቸው የኢጣሊያ ጦር አዛዦች ልባቸው በኩራት ሞላ። ኢጣሊያኖቹ ከምሽግ ወጥተው ጦርነቱን ለመጀመር አልደፈሩም ነበር። በዚያ ሁኔታ መቆየት ለኢትዮጵያ ጦር አስቸጋሪ ስለነበር ከምሽጉ ወጥቶ እንዲዋጋ ለማታለል ገዢዎቹ ለጀነራል ባራቴሪ በሚስጥር ልከውበታል። ግን ምኒልክ የማያውቁት አንዳችም ነገር አልነበረም። ይህ ሁሉ ሲሆን ለኢጣሊያው ጦር አለቃ ለጀነራል ባራቴሪ ከራስ መኮንንም ከንጉሥ ተክለ ሃይማኖትም ከራስ ሚካኤልም የሚስጥር ደብዳቤ ይደርሰው ጀመር። በጊዜው ከኢጣሊያ በኩል የነበሩትና ኢጣሊያኖች አስመራ ድረስ አምጥተዋቸው የነበሩት አፈወርቅ ገብረ ኢየሱስ እንዲህ ጽፈዋል። ሁሉም የራሳቸው ጦርነቱ ሲጀምር ለእናንተ አገዛለሁ፣ አጤ ምኒልክን እከዳለሁ እያሉ በሚስጥር ላኩበት። ለእሱ እውነት መስሎት ደስ አለው። ነገሩን ላወቀው ሰው ግን ይህ ሁሉ የሚስጥር ደብዳቤ አንድ ከአጤ ምኒልክ ያልታወቀ አልነበረበትም። ከዚህ ሁሉ ሰዎች ለኢጣሊያ ለማገዝ በውኑም በሕልሙም ያሰብ አልነበረም። ተብልህ የሚገኝ ሞኝነት ተራራ ያክላል ነውና ከጀኔራል ባራቴሪ የዛን ጊዜ የነበረ ሞኝነት እጅግ የሚያስቅ እጅግ የሚያስደንቅ ነበር። አንድ ቀን ዝምታና ዳታ ሲበዛበት ጊዜ ለጀኔራል ባራቴሪ ራስ መኮንንን እንዲህ ብለው ላኩበት። ለምን ዝም ብለው ተቀምጠዋል? አሁንም ቶሎ ይምጡና ጦርነቱን ይጀምሩ። እኔ እርስዎን ነው የምጠብቅ። ጦርነቱን ሲጀምሩ ወዲያው እኔ ወደ እርስዎ ዞርና አግዘዋለሁ። አሁንም ቶሎ ይምጡና ይቅጠሙ ብለው ላኩ። እንዲህ የሚለውን ደብዳቤ ባነበበ ጊዜ ጀነራል ባራቴሪ በደስታ ሰከረና ጦሩን ለመቀስቀስ አሰበ። አጼ ምኒልክ በኢጣሊያኖቹ ሰላዎች የተጠቀሙባቸው የእርሳቸውን ዝግጅት እውነተኛ ገጽታ እየሸፈኑ አሳሳች መረጃ ለማቀበል ብቻ አልነበረም፤ ለኢጣሊያ ታማኝ የሆኑትን ኢትዮጵያኖችንም ለማወቅ አስችሏቸው ነበር። በአዲስ አበባ የተመደበው ኢንጂነር ካፑቺ በመሐንዲስነት ሙያው በቤተ መንግሥቱም ከአስተርጓሚዎቹም ከጸሐፊዎቹም ጋር
ባለሟል በመሆኑ ብዙ መረጃዎችን ያስተላልፍ ነበር። የሰነድ ግልባጭም እስከ ማግኘት ችሎ ነበር። ያገኘውን መረጃ በሸምበቆ ዘንግ ውስጥ እያስገባ ወደ አስመራም ወደ ሮምም ይልካል። መሐንዲሱ ብልሁ ደፋሩ ካፑቺ የሸዋዎቹን ጥብቅ ቁጥጥር አልፎ ጠቃሚ መረጃዎችን ይልክ ነበር ሲል የውጭ ጉዳይ ሚኒስትር መስክሮለታል። አንድ ቀን እንደለመደው የላከው መልእክት በጠቋሚ ስለተደረሰበት ሆላሽ ከተባለው አምባ በግርብረት ታሰረ። ከካፑቺ የተገኘው መረጃ ከሀገር ውስጥ የከዱትን ዜጎችም ጠቆመ። ከካፑቺ ሌላም አንድ ደጃማች ሀጎስ ተፈሪ ላኩኝ የሚል ሰው በጥርጣሬ ተይዞ መገረፍ ሲጀምር ሰላይ መሆኑን፣ የዋግሹም ብሩን ለኢጣሊያኖች መታመን፣ ሰባት የሚሆኑ ሰላዎች በምኒልክ ሰራዊት ውስጥ መኖራቸውን ዘከዘከ። ሰባቱ የተባሉት ሰላዎች የንጉሱን ጠመንጃ ይዘው በወታደርነት የሚያገለግሉ ሆነው ተገኙ። በዚህ ምክንያት ዋግሹም ብሩን ሽረው ልጁን ጓንጉል ብሩን የዋገዥነትን ሾመው አዋጅ ነግረው ቤታቸውን አጸዱ። ወደ አውሳም ጦር ልከው በዚያ የነበረውን በኢጣሊያኖች የሚደገፍ እንቅስቃሴ ተቆጣጠሩ። አጼ ምኒልክ በሀገር ተወላጅ የኢጣሊያ የመረጃ ሠራተኞችም ተጠቅመዋል። አንዳንድ የታሪክ ጸሐፍት እንደጻፉት ከሆነ የመጨረሻው የአድዋ ጦርነት ውጤት በአሸናፊነት እንዲጠናቀቅ የሰላዎቹ ለሀገራቸው የሰጡት የታማኝነት ተግባር ታላቅ ዋጋ ነበረው። የሀገር ተወላጅ የመረጃ ሠራተኞች በተለይ በዚያን ጊዜ ከፍተኛ አስፈላጊነት የነበረውን የኢጣሊያ ጦር ከምሽጎ ወጥቶ እንዲዋጋ ለማድረግ ለሀገራቸው ያበረከቱት ድርሻ ለድሉ ከፍተኛ ውጤት መሆኑ ታምኖበታል። ሰላዎቹ የኢትዮጵያን ጦር አሳንሰው በመግለጽ ኢጣሊያኖች ንቀት እንዲያድርባቸውና ከምሽጉት ወጥተው እንዲዋጉ ለማድረግ አሳሳች መረጃ እየሰጡ፣ ለአጼ ምኒልክ ግን ትክክለኛውን የጠላት ጦር አቋም ይገልጹ ነበር። ንጉሥ ተክለ ሃይማኖት ታመዋል፣ ራስ ቦሌ ሞተዋል፣ ሰራዊቱ ስንቅ አልቆበት ወደ ተንቤንና ሽሬ ሄዶ ምኒልክ ጥቂት ራሳቸውን ናቸው እያሉ የሚነግሩትን ጀነራል ባራቴር ያመነበት። ከሀገር ተወላጅ የመረጃ ሠራተኞች ውስጥ ለሀገራቸው ለኢትዮጵያ ታላቅ ሥራ የሠሩና የምኒልክን ጦር የታደጉ ከሚባሉት ውስጥ ባሻው አሎም ዋነኛው ናቸው። ባሻው አሎም የእንቲጮ ተወላጅ ናቸው። ለኢጣሊያኖች በመረጃ ሥራ ሲያገለግሉ ቆይተዋል ይባላል። ዋናው ጦርነት እየተቃረበ ሲመጣ በራስ መንገሻ ዮሐንስ በኩል ከአጼ ምኒልክ ጋር ተዋወቁ። ከዚያ በኋላ ግንኙነታቸውን በቀጥታ ከንጉሠ ነገሥቱ ጋር አድርገው የጠላትን አቋም አስታወቁ። ጠላት ከምሽጉ እንዲወጣም አደረጉ። ስላው አሎም የሀገር ሽማግሌዎች ከሚናገሩትና ካርሎ አናራቶኒ የሚባለው ኢጣሊያዊ የጻፈውን ተክለ ጻድቅ መኩሪያ በመጽሐፋቸው መዝግበውታል። ባሻ አው አሎም የሚባለው ከሰላዮቻችን አንዱ ነበር። እርሱም ለጠላታችንም ሰላይ ነው። ከአድዋ ጦርነት ከብዙ ቀን በፊት በራስ መንገሻ አቅራቢነት ከአጼ ምኒልክ በተገናኘ ጊዜ ራስ መንገሻ ሊያወልቅ የሚፈልገውን እየመረመረ በመግለጽና እንደዚሁም ራስ መንገሻ የሚለውን ለባራቴሪ በመንገር ጠንክሮ እንዲሠራ ከምኒልክ አደራ ተቀብሎ ተሰናበተ። ራስ መንገሻ እንደነገረው አዋሎም ወደ ጀነራል ባራቴሪ መጥቶ የኢትዮጵያ ጦር ስንቅ አልቆበታል፣ ብዙም ወታደሮች ሞተዋል፣ የቀሩትም ታመዋል። ስለዚህ በአድዋም ከመቀመጥ ወደ ኋላ ከመመለስ ወደፊት ወደ ቅኝው አገር መረብን ተሻግሮ አልፈው ስንቅ ሊፈልጉ ነው። አለዚያም ደግሞ የካቲት 23 ቀን ንጉሡ እንደ ፊተኛው ሐሳቡ ወደ ኋላ ለመመለስ ነው ብሎ ተናገረ። ባራቴሪ ለመዋጋት የቆረጠው በተለይ በእነዚህ ወሬዎች ተመስርቶ ይመስለናል። ባሻ አዋሎም ከሌሊቱ በአራት ሰዓት የተደረገውን የእኛን ሰልፍ በተመለከተ ጊዜ የኢጣሊያኖች ጦር መጣ ብሎ እንዲነግር አንድ ወጣት ላከ። ምኒልክ ግን ሌሊት አገር ለመፈተሽ የወጡ ወታደሮች ይሆናሉ እንጂ ጣሊያኖቹ ውጊያ ቆርጦ የሚወጡ አይመስሉኝም ሲሉ መጠርጠራቸውን ገልጸው፣ ቢሆንም በጥንቃቄ መጠባበቅ ነው የሚል ትዕዛዝ ለራስ መንገሻ ላኩባቸው። ይኸውም ሰላይ ከጀኔራል ባራቲዮሪ ጋር ሆኖ ወደፊት ተጉዞ እኩለ ሌሊትም ራእዩ ተራራ ሲደርስ ከእኛ ጦር ውስጥ አምልጦ የቱርቶ ባታዮ ከመድረሱ በፊት ወደ ራስ መንገሻ ሰፈር ደረሰና በጊዜው ለራስ አሉላ፣ ለራስ መንገሻ፣ ለዋክሹም ጓንጉል ነገረ። ለእነዚህም ራሶች ራስ ወሌና ራስ መኮንን ደረሱላቸውና ሁሉም በአንድነት ለመዋጋት ተዘጋጁ።
كاو آلوم غار بالامباراس غبرغزي هاگراچون ماغلغلاچون تتقسوال يأوالوم مرجا إطاليانوش كمشيغاچون ديوتو مكنيات مهنون جنرال باراتيري يكاتيت هايولت لطورا زاويوچو يادر رغو نگقر يارغا قطال جنرال باراتيري تورنتون بايت آليام ماتقات لمجمر باي فلقم በታቹ ያሉት ጀነራሎችና መኮንኖች ግን ካልተዋጋን ብለው አስጨነቁት። በዋዜማው አራቱን ጀነራሎች ሰብስቦ ሐሳባቸውን ሲጠይቅ ለመዋጋት የሰራዊቱ ሞራልና ብቃት የተሟላ መሆኑን አረጋግጡለት። በጊዜ የሰጣቸው መልስ ሰላዎቼ ማታ መተው የሚነግሩኝን ሰምቼ ወስናለሁ ብሎ ስብሰባውን በተነ። ነው አሎምን አነጋግሮ ባገኘው መረጃ ሰራዊቱን እንዲነቃነቅ አዘዘ። ይህ ለኢትዮጵያኖች ታላቅ ምስራች ነበር። የባሻው አሎም አኩሪ ተግባር በዚህ ያበቃም። የጀነራል አልበርቶን ጦር አብራዋቸው ከተከተሏቸው 6 ሰዎች ጋር ሆነው መንገድ እንዲመሩ ተመደቡ። አው አሎም ከጉዞው ላይ ተሰወሩ። እንደሚታመነው ከተከተሏቸው አንዱን ጎበዝ የኢትዮጵያን ሰራዊት እንዲያነቅ አድርገዋል። አው አሎም መቼና የት እንደተሰወሩ ኢጣሊያኖች አላወቁም። ኮንትሮስኒ በጻፉት መጽሐፍ ንጉሱ ባሉበት የአድዋ ሰፈር በያላችሁበት ተጠንቀቁ የሚል ለፋፊ በየሰፈሩ ይለፍፍ ነበር። ለሊቱን በጉዞ ላይ ታማኝ መሪ ሆኖ ከስድስት ሰዎች ጋር የተቆጣጠረው ያገር ተወላጅ ሰው እየጠፋ የቦታው ሹም ፊታውራሪ በዚሁ ለሊት እንደጠፋ አልቤርቶን ያረጋግጧል ሲል ጽፏል። ከጉዞ ላይ የጠፉት ባሻው አሎም ናቸው። ከቦታው ሲጠፉ የጦሩ መሪ አው አሎም አው አሎም እያለ ቢጣራ ዘዓልካዩ አውዕለኒ በዓልክበት አውለኝ ብለው እንደመለሱለት ታደሰ ዘወልዴ በጻፉት መጽሐፍ መዝግበውታል። ከፍ ብለን የገለጽናቸው ክንውኖች ያደዋው ዘመቻ የመረጃ ቀንብር የተዋጣለት መሆኑን ያሳያሉ። አጼ ምኒልክ አቋማቸው እንደበቀው ጦርነቱን በፈለጉት መንገድ እንዲመራ ሰላዎቻቸውን ተጠቅመውባቸዋል። ውስጣቸው ያለውንም ክፍተት አስተካክለው በሙሉ ልብ ጦርነቱን እንዲመሩ አስችሏቸዋል። ያደዋ ድል የነዚህ ሁሉ ባለሙያዎች ትብብር ውጤት ነው። ታማኝነትና የነደደ የሀገር ፍቅር ስሜት ውጤት ነው። አድዋ ጦርነት አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ከመቀሌው ጦርነት በኋላ የአድዋ ጦርነት እስኪደረግ ድረስ ያሉት 37 ቀናቶች ለአጼ ምኒልክና ለጀነራል ባራቴሪ የፈተና ጊዜያቶች ነበሩ። አሰምኒልክ ጀነራል ባራቴሪ ሁሉንም ኃይል አሰባስቦ ከመቀሌው የባሰ ምሽግና ገዢ መሬት ቦታ ይዞ በመቀመጡ ተቸግረዋል። ምክንያቱም ወደ ምሽጉ ሄደው ጦርነቱን ለመጀመር አስቸጋሪ ነው። ትርፉ ብዙም ሰራዊታቸውን ማስጨርስ ብቻ እንደሚሆን ገምተውታል። ከበው ለመቀበጥ ደግሞ እስከ 100 ሺህ የሚደርሰውን ሰራዊት ለመመገብ የሚያስችል አንዳችም አቅም የላቸውም። ዘማቹ ከቤቱ ከወጣ ከሰባት ወራት በላይ በማለፉ ስንቋልቋል። አብዛኛው ዘማች የሚዘምተው የቻለ ባህያ ያለበለዚያ በተካሻው በያዘው ስንቅ ነው። ዱቄቱና በሶ ያልቃል። ከገበያ እህል የመግዛት አቅም ያንሰዋል። የዘማች ቀላብ ሰፋሪ የሆነው ገበሬም ከዚያ በላይ ሊያቀርብ አይችልም። የበቅሎ የፈረሱና የአህያው መኖ ስለሚያልቅ የጋማ ከብት ልቂት ይከተላል። በእነዚህ አስገዳጅ ችግሮች ምክንያት ሰራዊቱ ሊበተን ይችላል። እንኳንስ ከዚያ በላይ ቆይቶ ለዚያውም ጊዜ ቢሆን ችግሩ ስለጸናበት ዘማቹ እስከ አክሱም እስከ ተምቤን ድረስ ቀለብ ሊሰበስብ ሄዶ ሲሶ የሚሆነው ውጊያውን ለመሳተፍ አልቻለም። ስለዚህ ዳግማዊ ምኒልክ ዘመቻው ቶሎ እንዲካሄድ ይፈልጋሉ። ጀነራል ባራቴሪ አጼ ምኒልክ መረብን አልፈው ወደ ሐማሴን ከሄዱ ከደጀኑ ጋር እቋረጣለሁ ብሎ ሰግቷል። ስለዚህ ሰላዎችን እየላከ እንቅስቃሴያቸውን ለመረዳት ቢሞክርም መስጋቱ አልቀረም። በኋላ ጊዜ በጻፈው መጽሐፍም ወደ ሐማሴን ከተሻገሩ እቅዳችንን ለማጤን ያስፈልገን ነበር ብሏል።
የኢጣሊያ ሰራዊት ከመሽጉ አልወጣም ብሎ ወር አለፈ። በዚያው ልክ ሰራዊቱን ለማበሳጨት ተሰልፎ መንገድ ይጀምርና ኢትዮጵያኖቹ ተሰልፈው ወደ ጦር ሲያመሩ ተመልሶ መሽጉ ይገባል። እንዲህ ያደረገ ስላበሳጫቸው ካንድም ሁለት ጊዜ አጼ ምኒልክ እዋጋለሁ ብለው የተመለሱት በገላጋይ ነው። እንደምንም አራንተ ድንጋይ ገባና አትክለት የሸሸሁት እዚያው ሸሸሁት። እንግዳውን ጦራችሁ ካላሏት ትታዘባለች ትንባዳናት እንኳን ግስና የሰው ሰይቱ ትታዘባለች ወላጅናት። ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆነው ትሰ የጠፋለት ሰው ተው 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 የአድዋ ጦርነት ተቃረበ። ሁለቱ ወገኖች ተፋጠዋል። የኢትዮጵያ ሰራዊት እንዲህ ሆኖ ተሰልፏል። በራስ መንገሻ፣ በራስ አሉላ ቆቢና በራስ ሀጎስ የሚመራው የትግራይ ጦር፣ በዋግሹም ጓንጉል ብሩ የሚመራው የዋግ ጦር እና ሌሎች በማርያም ሸይቶ በኩል በጀነራል ዳብሮ ሜዳ ግንባር፣ በራስ ሚካኤል አሌ የሚመራው የወሎ ጦር፣ በራስ መንገሻ ቲከም የሚመራው የአማራ ሳይንት ጦር፣ በራስ መኮንን የሚመራው የሐረር ጦር፣ በራስ ወሌ የሚመራው የእጁ ጦር፣ በቀኝ አዝማች ታፈሰ አባይነህ የሚመራው የከፊል ደቡብ ጦር እና ሌሎች በገሰሶ ገቡታ በኩል ወደ ቀኝ እየተጫኑ በጀነራል አርሞንዲ ግንባር፣ በደጅ አዝማች በሻሃቦዬ የሚመራው ከፊል የደቡብ ጦር፣ በፍታራሪ ገበየው የሚመራው የቁጥር ጦርና የጨቦ የጉራጌ ጦር፣ በደጃማይ ጫጫ የሚመራው የጎላ ጦር፣ በፍታራሪ ዳምጠው ከተማ የሚመራው የግሸ ጦር፣ በንጉሥ ተክለ ሃይማኖት የሚመራው የጎጃም ጦርና ሌሎች እንዳ ኪዳነ ምሕረት በኩል በጀነራል አልበርቶኒ ግንባር፣ በቀጥታ በንጉሠ ነገሥቱ የሚታዘዘው ጦር፣ በእቴጌ ጣይቱ የሚታዘዘው ጦር፣ በደጅ አዝማች ገሰሰ የሚመራው የከፊል በጌምድር ጦር፣ በአፈ ንጉሥ ነሲቡ የሚመራው ጦር፣ በደጅ አዝማች ወልድ አሻጋሪ የሚመራው የኢፍራታና የግዱም ጦር እና ሌሎች በደጀንነት ተሰለፉ። ተቀላላ 100,000 የደረሰ ሰራዊት ተሰልፏል። 42 መድፍ የስናድር ጠመንጃና አብዛኛው ሰራዊት ጦርና ጉራዴ ይዟል። በኢጣሊያ በኩል ሜጀር ጀነራል አማኑኤል ዳብሮ ሜዳ በቀኝ በማርያም ሸይቶ በኩል፣ ሜጀር ጀነራል ጁስፔ አርሞንዲ በመካከል በሰማዕታ ተራራ በኩል፣ ሜጀር ጀነራል ማቴዎ አልበርቶኒ በግራ በእንዳ ኪዳነ ምሕረት በኩል፣ ጀነራል ጁስፔ ኤሌና ደጀን ሆነው እንዲሰለፉ ተወሰነ። በጠቅላላ 14579 የሰለጠኑ ወታደሮች ወጨፎ በሚባለው ዘመናዊ መሳሪያ ከበቂ ጥይት ጋር 56 መድፎች ይዘዋል። 5000 የሚሆኑ ወታደሮች ከጠቅላይ አዛዡ ጋር ልዩ ልዩ ግዳጅ ተሰጥቷቸው ተሰልፈዋል። የካቲት 22 1888 ኢትዮጵያኖች የጦር መስመራቸውን በተጠንቀቅ ይዘዋል። አጼ ምኒልክ በሰላዮቻቸው አማካይነት ኢጣሊያኖችን ከመሽጋቸው ለማስወጣት ያቀነባበሩት እቅድ ውጤቱን ይጠባበቃሉ። ምሽት ላይ ቀኝ አዝማች ታፈሰ አባይነህን ጠርተው ሰሞኑን የሞተው የጋማ ከብት ሽታ እንዳያስቸግር ላምባ ተቀብሎ እንዲያቃጥል አዘዋል። ተረኛው ዘብ ራስ መንገሻ የጦር መስመሩን ያስጠብቃሉ። ጀነራል ባራቴሪ ከምሽግ ወጥቶ ጦርነቱን መግጠሙ አስጨንቆታል። የራሱ ጀነራሎችና መኮንኖች ግን የጀነራሉ ጥንቃቄ አናዷቸዋል። ግጥሚያውን ቶሎ አድርገው ድሉን ለዘመዶቻቸው ለመላክ ቋምጠዋል። በዋዜማው ጀነራል ባራቴሪ አራቱን ጀነራሎች በድንኳኑ ውስጥ ሰበሰበ። በስብሰባው ሁሉም አዛዦች ጦርነቱን በአስቸኳይ እንግጠም የሚሉ ሆነው ተገኙ። የወታደሩን ሞራል ሲጠይቃቸው በአንድ ቃል በጣም ጥሩ ሲሉ መለሱለት። ባራቴሪ ስብሰባውን ሲያጠቃልል
ማታ የሚመጡ ሰላዎች አነጋግሬ እወስናለሁ ብሎ አሰናበታቸው። ማታውን ወሰነ። እናው አሎም የሚሊክ ሰራዊት አብዛኛው ታሟል፣ ቀለብ ሊያመጣ ሄዷል፣ ብቻቸውን ናቸው ማለታቸውን አምኖ ከመሽቱ 5 ሰዓት ወደፊት ሆዶ ሁሉም የውጊያ መስመሩን እንዲይዛዘዘ። ኢትዮጵያኖች በሶስት ግንባር የተሰለፈውን የኢጣሊያ ጦር በየግንባሩ ወጉት። አንደኛው ለሌላው እርዳታ እንዳይደርስለትም በጨረቃ ከብ ከበው ለያዩት። የመጀመሪያው የነጋት ውጊያ ከጀነራል አልበርቶኒ ጦር ጋር ነበር። በዚያም ቀን የዘቡተራ የትግሬው ገዢ ራስ መንገሻ ነበር። 500 ነፍጥ የሚሆን የያዙ የሱ ሰዎች ዘብ ሲጠብቁ በየካቲት 23 ቀን የቅዱስ ጊዮርጊስ ለት ሌሊቱን በ11 ሰዓት የኢጣሊያ ወታደር ተሰልፎ መጥቶ ከበሩ ላይ አደጋ ጥሎ ከዘበኛ ጋር ተታኮሰ። እነዚያም ተታኩሰው በዚህም ጊዜ ከጣሊያኖች ሁለቱን ባሻባዙቆች ማረኳቸው። ምርኮኞቹንም ይጠይቋቸው እንዲህ አሉ፣ የአጼ ምኒልክ ሰራዊት ቀለብ ሊያመጣ ሩቆ ሄዷል፣ ሰፈሩ ባዶ ነው፣ አደጋን ጣለበት ብለው ጣሊያኖች አራት ጄኔራል በአባ ገሪማ በኩል አንድ ጄኔራል በማርያም ሸዊቶ በኩል ተሰልፎ መጥቷል ብለው አወሩ። ይህን ወሬ በሰማ ጊዜ ከዘበኞቹ አንዱ ወደ ንጉሠ ነገሥቱ ሰፈሩ መሮጥ ጀመረ። ቀኝ አዝማ የታፈሰንም ከመንገድ አገኘ። ሌሊቱም አልነጋም፣ ገና ጨለማ ነበርና ማነህ ማነህ ተባባሉ። ይህንንም ወሬ ነገረው። ቀኝ አዝማ የታፈሰም ይህንን በሰማ ጊዜ ከበቅሎ የነበረው በፈረስ ተዛውሮ ወደ ንጉሡ ድንኳን በፈረስ ደረሰ። የንጉሠ ነገሥቱን የእልፍኝ ዘበኞች ተጣርቶ መምጣቴን ወደ ጃንሆይ ያሰሙልኝ አለ። አጼ ምኒልክም ይህን በሰሙ ጊዜ አለ ጊዜው ስለምን መጣ ብለው ከልፍኙ ድንኳን ወጥተው ጠየቁት። እሱም ኢጣሊያ አደጋ ሊጥል ተሰልፎ ጠቅሎ መምጣቱን ተናገረ። አጼ ምኒልክም እሱ ከሰፈሬ ድረስ መጥቶ ተውስ ካልጀመረ እንግዲህ እኔ ተሰልፌ አልወጣም ይሉ ነበርና፣ ስለዚህ እንደ ወትሮ ሊያሰልፈን ነው እንጂ እውነት ይመጣ ይመስልሃልን ብለው መለሱለት። እሱም ዛሬስ እርግጥ ነው አለ። ከዚህ በኋላ አጼ ምኒልክ በጅሮንድ ከተማንና ፈረስ ዘበኛውን ሂዱ ሰልሉ ብለው ሰደዷቸው። ሰውንም ታጠቅ ብለው አዘው የጦር ልብሶን ለብሰው ተሰልፈው አዳራሽ ድንኳን ሄደው ተቀመጡ። እዚህን ጊዜ ነጋ። እንዲህም እስኪሆን ድረስ ትግሮች በ11 ሰዓት የጀመሩ ይታኮሱ ነበር። በነጋም ጊዜ የተኩሱ ጢስ ታየ። የራስ ሚካኤልም ሰው ቀደም ብሎ ሄዶ ተታኮሰ። የተኩሱንም መድመቅ የሰማ ጊዜ ሰራዊቱ ተሰልፎ ተነሳ። አጼ ምኒልክም ከበቅሎ ወጥተው ወደ እሱ መንገድ ጀመሩ። ሰልፉ ግን ጌታው ከሎሌው ጭፍራው ካለቃው አልተገናኘም። በየፊቱ ክምር እንዳየ ዝንጀሮ ወደ ጦሩ ወደ መድፉ ይሮጥ ነበር። ሰራዊቱም ስለ ሀገሩ ስለ መንግሥቱ ተናዶ ነበርና መድፉ ይመታኛል፣ ነፍጡም ይጥለኛል፣ እሞታለሁ ብሎ ልቡ አልፈራበትም። ተካክሎ ጀግኖ ነበር። ጌታው ቢወድቅ ሎሌው አያነሳው፣ ወንድሙ ቢወድቅ ወንድሙ አያነሳውም። የቆሰለውም ሰው አልጋው ይቁም እንጂ ኋላ ስትመለስ ታነሳኛለህ፣ በመሐይምን ቃል ገዝቼሃለሁ ይለው ነበር። እይርም ያለቀበት እንደሆነ የቆሰለውን ሰው ከወገቡ ዝናሩን እየፈታ እያባረረ ወደፊት ተኩስ ነበር። ሰውም ከመንገድ ርዝመት ከተኩስ ብዛት የተነሳ ደክሞት የተቀመጠ እንደሆነ የምኒልክ ወሮታ የጮማው የጠጁ ይህ ነውን እየተባባለ እንደገና እየተነሳ ይዋጋ ነበር። ንጉሡም ከጦሩ በደረሱ ጊዜ አቡነ ማቴዎስ ካህናቱን ታቦተ ማርያምን አስይዘው በኋላው ቆመው ነበር። የጌጣይቱም ከአቡነ ማቴዎስና ከታቦተ ማርያም አጠገብ ከዘበኞቹ ከደጋፊዎቹ ጋር ቆመው ነበር። አክሱሞቹም የጥንት ይብቃ ይስጡን ብለው ቅዳሜ ማታ መጥተው አድረው ነበርና በነጋውም ከጦርነቱ ስዕለ ማርያምን ይዘው ዓላማ ሰንደቃቸውን ጨምረው ከንግሥቲቱ ከእቴጌ ጣይቱ ፊት ነበሩ። የጽዮንም መልእክተኞች ከእቴጌ ፊት ለፊት ይነፉ ነበር። እነሱ የጥንት ይብቃ ይስጡን ብለው ስለመጡ እመቤታችን አጼ ምኒልክን ለመርዳት በረድኤት መምጣቷ ታወቀ። እንዲህም እስኪሆን ድረስ ከሌሊቱ 11 ሰዓት የጀመረ እስከ 4 ሰዓት ድረስ ተኩሶ አላባረ። ድምፁም እንደ ሐምሌ ዝናብ እንደማያባራው ነበር። በኖህ ጊዜ ሰማዩ ተነድሎ መሬቱን አጠፋው እንደሚባለው እንደዚያ ይመስላል እንጂ በሰው እጅ የተተኮሰ አይመስልም። መድፉም ሲተኮስ ጢሱ የቤት ቃጠሎ መስሎ ይወጣ ነበር። የተኩሱ ጢስ ብዛት የሁለቱንም ወገን በሰልፈኛው ሁሉ ከዛፍ ስር ከጥላ እንደተቀመጠለት ሆኖለት ዋለ። ነገር ግን ከብዙ በጥቂቱ ጻፍን እንጂ የአድዋን ጦርነት አይናችን እንዳየው ጆሮአችን እንደሰማው መጻፍ አይቻለም። በዚህም ጊዜ የጣሊያው ሽሽት ጀመር።
አቡነ ማቴዎስም ታቦተ ማርያምን ይዘው ካህናቱም መነኮሳቱም ሆነው ምህላ ይዘው የጊዮርጊስን ስብሐተ ፍቁር ሳይጨርሱ ወዲያው ድንኳን እኛም ለጊዜው የፍተኛው ሰልፍ ድል ቢሆን የተኩሶ መጨረሻ መስሎ እንደሳ አለ። የጀነራል አልበርቶኒ ጦር በራስ ሰዓት ግድም ተጠናቀቀ። የጀነራል አርሞንዲን ጦር የራስ ሚካኤል የራስ ወሌ የራስ መኮንን ሰራዊት ከጧቱ ጀምሮ ወጥሮ እያዋከበው ነበር። የአልበርቶኒን ሰራዊት ቁርስ ያደረገው የኢትዮጵያ ጦር የአርሞንዲን ብርጌድ ምሳሌ ያደርገው ተከለበሰበት። ጻፊ ትዛዝ ገብረስላሴ ካዩት በጥቂቱ ስለዚያ ግንባር እንዲህ ይላሉ። ያም ለጊዜው የፍተኛው ሰልፍ ድል ቢሆን የተኩሶ መጨረሻ መስሎ እንደሳ አለ። ነገር ግን ንጉሱ የፍተኛውን ጦር አባራሪውን ተከትሎ በሩን አልፎ በዘለቁ ጊዜ ደግሞ እንደገና የጣሊያ ጦር እንደ ሳር እንደ ቅጠል ሆኖ ተሰልፎ ቆየ። ተኩሱም ከፍተኛው ተኩስ የበለጠ ሆነ። የጣሊያ አርበኞች ከዚህ ላይ ወደቁ። በዚያ ጊዜ ጣሊያኖች ሽሽት አጥብቆ ጠናባቸው። አግባ መልስ ብለው ቁመው መዋጋት አልተቻላቸው። የዘመቱትም የኢትዮጵያ መነኮሳት እጅግ ነበሩ። ወይባ አጥፍ የዳባ ቀሚስ የለበሱ የሰሌን ቆብ ያደረጉ ብዙ ነበሩ። የጦሩም ዕለት እኩሉ ከንጉሠ ነገሥቱ ጋር፣ እኩሉ ከንግሥቲቱ ከእቴጌ ጣይቱ ጋር፣ እኩሉ ከሰልፈኛው ጋር ሆነው ወደ ጦሩ የሚሄደውን እያናዘዙ የደከመውን እያወገዙ ሲያዋጉ አሉ። ይህንን ጊዜ እግዚአብሔር እርዳታ ነው ብለን እናምናለን። የጣሊያኖችንም የኢትዮጵያ ወታደር የተከተለ የራቀውን በፉዚ ግራ ጠመንጃ የቀረበውን በጦር እየወጋ በጎራዴ ራስ ራሳቸውን እየፈለጠ ይጥላቸዋል ሆነ። ሰራዊቱም አልጋውን ለማቆም ነው እንጂ መሸሽ አይፈልግም። አንዱ ወደፊት አንዱ ወደኋላ አይልም። አጼ ምኒልክም የፊተኛውን ጦር ድል ካደረጉት በኋላ ወደፊት ተጓዙ። በላላውን በኩል ጦር እየጨመሩ ተከተሉት። በዚህም ጊዜ 5 ሰዓት ሆኖ ነበር። አጼ ምኒልክም ተራራውን በዘለቁ ጊዜ 2000 የሚሆን ኢጣሊያና ባሻባዙ ከዋሻ ተጠግቶ በር ይዞ አገኙት። እዚያም ላይ ከበቅሎ ወርደው መድፈኞቹን አሳልበው አዘው 10 ያህል በመድፍ ይጥሉላቸው ጊዜ ያን ጊዜ ከዋሻ ያለው ኢጣሊያና ባሻባዙ እግዚኦ ብሎ ጮኸ። የንጉሱም አዛዥ አባ ተምሳስ የንጉሠ ነገሥቱን ጥላ ይዞ ነጋሪቱን እያስመታ አይዞህ በለው እያለ ሲያዋጋዋል። አጼ ምኒልክም ውቃቢ አብሮት ነበርና መድፉና ነፍጡ እሱንም በቅሎንም አልነካበትም። ከጦርም የሚመለሰው ሰው እየመጣ ለሱ ጉዳይ ሲጥልለት ነበር። Ah!
የዳብሮ ሚዳን ጦር የራስ መንገሻ የራስ አሉላ የዋግሹም ጓንጉሎ ታድሮች በማርያም ሻዊቶ ግንባር ገጥመው ከሌሎች ብርጌዶች እንዳይገናኝ ቆርጠው ሲዋጉት ውለዋል። ከሰማያታ እስከ ጎሶስ ጉበታ ያለውን የአርሞንድን ይዞታ ያጸዳው የምኒልክ ጦር የዳብሮ ሚዳን ብርጌድ ራት ሊያደርገው ከኋላው ተከልብሶ አጣደፈው። ከዚህ በኋላ ተጌ ምን ነው ጦር አልተፈታምን ቀኑ መሸ ብለው አንድ ጎልማሳ ወደ ንጉሰ ነገስቱ ላኩ። አጼ ምኒልክም በግራ ሲተኮስ ሰባለው እንጂ በዚህ ያለው አልቋል ብለው ልከው ወደ ሰፈር ምላሽ አደረጉ። ተጌም ንጉሰ ነገስቱ መመለሱን ባዩ ጊዜ ላይን ድንግዝግዝ ሲል ከሰፈሩ ገቡ። ከድንኳኑ በገቡ ጊዜ ዙፋኑንና መከዳውን እጅ ነስተው ከዙፋኑ ተቀመጡ። ከሰልፍ እንዳልዋሉ እንዳልነበሩ ሆኖ ተገኙ። አጼ ምኒልክ ግን ከሰፈሩ ሲገቡ ምሽት ሆኖ ላይን አይታይም ነበር። ሰውም የቆሰለውን በከብት ያስቀመጠ የሞተውንም በቃሬዛ ያደረገ ያዘገባ። በግራ ተሰልፎ የዋለው ኢጣሊያ ግን ሳይፈታም ሽቶ ከሌሊቱ እስከ 5 ድረስ ተታክሶ ድል ሆነ። ከዚህ በኋላ የኢትዮጵያ ወታደር ባላገሩም መረብ ድረስ ያባረረ ፈጀው። አጼ ምኒልክም ከድንኳኑ ከገቡ በኋላ ባለሟሎቹ የገደሉ የማረኩ ራሶችም እስከ 5 ሰዓት ድረስ እስከ 6 ሰዓት ይገቡ ጀመር። ባዶው ጦርነት የሞቱትን ጀግኖች የሰማቸው ዝርዝር አይታወቅም። እነሱ ሀገራቸው ለትውልድ ቢያስተላልፉም ስማቸውን ግን የሚያስተላልፍላቸው አልተገኘም። እንደምን ያለ ገድልና ታምር እነማን እንደሰሩ አልተመዘገበም። እንኳንስ የሰራዊቱ የጦር አለቆቹ ስም አልተጻፈም። ባንዳንድ መጽሐፍት እጅግ ጥቂቶቹ ተጠቅሰዋል። ለዚያውም ቀሩ ያልናቸው መኳንንት የትልልቆቹ ስም ይህ ነው። ታላቁ የመኮንን አርበኛ የንጉሠ ነገሥቱ ያክስቶ ልጅ ደጃዝማች በሻህ፣ የፈረሱ መሪ የሆነ አባደፋር ተብሎ ስሙ በእውነት የተጠራው አጼ ምኒልክም ሸዋ የገቡ ጊዜ የአጼ ዮሐንስ ሠራዊት በሜዳ መልቶ ሲጓዝ አይቶ በማናገር ሜዳ እንዲሁነ ትጓዛለህ ብሎ በፈረስ ዘልቆ ባለቀሚሱን የጣለው ነው። የዚህን ጊዜም እንዲህ ብሎ ተዘፈነለት፣ ለአምሳ ሲናድር ዋስ የጠራችሁ በሻቦ እየከፈለላችሁ ተባለ። እርሱ ግን ካልጋ ወርዶ ከበቅሎ ላይ ከበቅሎ ወርዶ ከፈረስ ላይ ሆኖ ተቀማጥሎ ያደገው ባለመጣምር ፈረሱን ሁለት ሁለት ቃዳ መሬት የሚራመደውን ለጓም ይዞበት በአንድ ወገን ሂዶ በእግሩ ሲሮጥ የወታደር ፈረስ ተውሶ ከአባራሪ ላይ ወደቀ። ፍታውራሪ አባ ውርጂ ይባላሉ። በሐረር የራስ መኮንን ጭፍራ ናቸው። ባላጌው ጦርነት ቶዞሊ ለመሸሽ መንገድ ጀምሮ ሳለ ከፍታውራሪ አባውርጂ ጋር ተገናኘ። ቶዞሊ ሽጉጡን እስኪያወጣ ድረስ አባውርጂ ጊዜ አልሰጡትም። እንደ ነብር ግልገል ተወርውረው ተከመሩበትና ትግል ገጠሙ። በዚያው ተያይዘው ገደል ገቡና የሁለቱም ፍጻሜ ሆነ። ጄኔራል ባህር ማዦር ቶዞሊ ማን ይነካዋል ያለ ፈጣሪ ገደል ሰደደው አንድ ፍታውራሪ ተብሎ በጊዜው ተገጥሞላቸዋል። ደግሞ አንዱ አርበኛው ጎላን የተሾመው ደጃዝማች ጫጫ መሃል ለመሃል ዘልቆ የጣሊያኖችን መድፍ አስለቅቆ ከዚያ ላይ ወደቀ። ጊደን ገብሬ ባላጌው ጦርነት ከወደቁት ጀግኖች አንደኛው ናቸው። የላስታና የዋግ ጦር መሪ ነበሩ። በገደል እየተቆናጠጡ እየተኮሱ ጥይታቸውን ጨርሰው በጎራዴ ሲከተክቱ አምባላጌ በሩ ላይ ወደቁ። ወፍጮ ቢወቅሩት አይለሰልስም፣ በጊደን መንደር ማንም አይደርስም ተብሎ የተገጠመላቸው ጀግና ነበሩ። ዳግመኛ እንደ አርበኛ ፊታውራሪ ገበየው የግራው በሬ ያላጌን አምባ ጋሻና ጠመንጃ ሳይዝ ዘንግ ይዞ የሰበረው በዚያም ቀን እንዲህ ብሎ ተዘፈነለት፣ ጣሊያ መጥቶ ታቦት የሚያረግሰው የንጉሥ ፊታውራሪ ገበየው ቀድሰው የተባለው እሱ ካፈናው ጦር ላይ ወደቀ። ስሙ አልተመዘገበልንም፣ ተግባሩ ግን ኢጣሊያኖች ሳይቀሩ መስክረውለታል።
መቀሌ የነበረውን ሹል እንጨትና የጠርሙስ ስባሪ አልፎ የብረት ሽቦውን ጥሶ በሰውነቱ ደሙ እየተዘራ ምሽጉን ሊያፈርስ መቆፈር ሲጀምር በጥይት ተመቶ ወደቀ። ታራሪ ተክሊብ ንጉሰ ነገስቱ ለልጆ ሞግዚት አድርገው ወለጋ ያሾሙት እንደዚህ ወደቀ። ቀኛዝማች በሻህና ጸሐፊ ገብረ ጻድቅ ወልደ ሐዋርያት ከመቀሌዎቹ ጀግኖች የሚቆጠሩ ናቸው። እነዚህ ሐረሮ ወታደሮች የመቀሌን ምሽግ አጥሩን ጥሰው መሰላል ዘርግተው ወደ ውስጥ ለመግባት ሲሞክሩ ምሽጉ ላይ ይወደቁ ናቸው። ያማድጉ ያልጨረሰው ቀኛዝማች ታፈሰ እንኳን ሰውና የውድማው ዝሆን ሲፎክር ድምጡን ሲሰማ ይጨነቅ ነበር። ሲተኩስ ሲጥል በጎራዴ ሲመታ ከሁለተኛው ሰልፍ ሰማዓት ከሚባለው አገር ሲደርስ ክንዱን ቆሰለ። በቆሰለም ጊዜ አሽከሮቹ እንግዲህ ከጥላና ሳርፈ አሉት። እርሱ ግን ለኢጣሊያ ወታደር አንድ እጅ ይበቃል ብሎ ሲያባርር ከዚያ ላይ ወደቀ። ወዮ ወዮ፣ እኔስ ለጠመንጃውና ለፈረሱ አለቅሳለሁ። የውድማው ዝሆን አይቆምለትም ያለው የዋዛ አይደለም። ከሚገዛው አገር የዝሆን ማደኛ ነበር። እሱም ለንጉሠ ነገሥቱ የዝሆን መግደያ ነፍጥ ይስጡኝ ብሎ ለመነ። አጼ ምኒልክም በአንድ ጊዜ ተኩስ የሚጥል ሰጡት። እሱም ከአሽከሮቹ ጋር ዝሆኑን ሲገድል ሲያባረር ይውል ነበር። እሱ የገደለውን ዝሆን ቁጥሩን አናውቅም። አሽከሮቹ ግን 10ም 15ም ይገሉ ነበር። የዝሆን ጥርሱንም ለንጉሠ ነገሥቱና ለንግሥቲቱ እንደ ፍልጥ እያሰረ ያገባ ነበር። የንጉሠ ነገሥቱም ሰራዊት እንደ የመኔ በወቅቱ አጋር አድርገውት ዝሆን አስገድለን እያሉ ወደ እሱ ይሄዱ ነበር። ይህን ያልነው ሰው አሁን የለም። ደግሞ ፊታውራሪ ዳምጠው ከመስኮብ ንጉሠ ነገሥት ተልኮ ሂዶ የነበረው ንግግሩም መልኩም የተመረጠው እሱም እንደዚሁ ሲያባረር ወደቀ። በዚያም ቀን የወደቁትን የኢትዮጵያ መኳንንትና ሰራዊት ደማቸውን እንደ ተፍጻሜት ሰማዕተ ጴጥሮስ ለዓለም ሁሉ ደመ ማኅተም ያድርገው። በርክሌይ የተባለው እንግሊዛዊ ታሪክ ጸሐፊ ስለ አድዋ ጦርነት በጻፈው መጽሐፉ ከኢትዮጵያን በኩል በጦርነት የሞተውን ሰው ቁጥር 7560 የቆሰለውን 10000 አድርጎ ጽፎታል። ከኢጣሊያኖችም በኩል የሞቱት 6133 የተማረኩት 1865 ይሆናሉ ብሎ ጽፏል። ረጀግና ጀግና ረጀግና ጀግና ረጀግና ጀግና ጀግኖቹ ተነሱ ሻቶር ባይደለም አስወጣ በገቡበት በር በገቡበት በር ያደዋ ጦርነት በጀግኖች አባቶቻችን ድል አድራጊነት ተጠናቀቀ። ስልጣኔ ከሷ አመንጭቷል። ተምሳሌትነቷ ብዙ መታወሻዋም ሕፃነት ነው። የሰው ዘር በኩል የብዙ ታሪክ ባለቤት ታላቅ ነበረችና ታላቅም ትሁን ኢትዮጵያ ለዘላለም ትኑር።